ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በመተከል ዞን ፓዊ ከተማ ተገኝተው ከነዋሪዎች ጋር በክልሉ እየደረሰ ስላለው ጭፍጨፋና ማፈናቀል መነጋገራቸው ይታወሳል ይሁን እንጂ በውይይቱ ማግስትም ቁጥራቸው በርካታ የሆኑ ሰዎች ዘርን መሰረት ተደርጎ ህይወታቸው ተቀጥፏል የተፎካካሪ የፖለቲካ ፓርቲ መሪዎች ከአመራ ብዙሀን መገናኛ ድርጅት ጋር በነበራቸው ቆይታ ጉዳዩን በዝምታ ያለፉ ከቀበሌ እስከ ፌዴራል መንግስት መሪዎች ባለም አቀፍ የሰብአዊ መብት ጥሰትን በዝምታ በመመልከትና እርምጃ ባለመውሰድ ተጠያቂ አድርጋቸዋል ብለዋል ጋሻው ፈንታሁን ዝርዝር ዘገባለው ዳንኪራ እየተመታ ሲመጣ መንፈስ አይደሉም እኮ ሰዎች በያዝነ ወር በቀን 13 ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች የመንግስት ከፍተኛ የስራ ኃላፊዎችና የጦር ኃይሎች ኢታማጆር ሹም ጀነራል ብርሃኑ ጁላ በመተከል ዞን ፓዊ ከተማ ላይ ተገኝተው ከመተከል ነዋሪዎች ጋር በክልሉ እየደረሰ ስላለው የአማራና ያገው ብሔር ተወላጆች ሰቆቃና ጭፍ ዙሪያ ምክክር አድርገው አቅጣጫዎችን አስቀምጠው በተመለሱ ማግስት በመተከል ዞን ዘርን መሰረት ያደረገ ከባድ ጭፍ መፈጸሙን በቡለን ወረዳ ብኩጂ ቀበሌ የሚኖሩ አማሮች ተናጋዎች የደረሰውን ከባድ ጭፍጨፋ በስልክ ላማራ ብዙሃን መገናኛ ድርጅት አስረድተዋል የዜጎችን ደህንነት የማስጠበቅም ሆነ የማስከበር ኃላፊነት ያለበት የቤንሻንጉል ክልል መንግስት ለድርጊቱ ተባባሪ ሲሆን የፌዴራል መንግስት ዝምታ ችግሩን አባብሶታል ሲሉ የአብድና የኢዜማ የፖለቲካ ፓርቲ ከፍተኛ መሪዎች ትችታቸውን ሰንዝረዋል ባለመረጃ ወደ 150 የሚጠጋ አሁን ቁጥሩ ያሻቅባል ሰዎች በአሰቃቂ ሁኔታ ተገድለዋል ይሄ ምን ያክል ትላንት ጠቅላይ ሚኒስቴሩን ጨምሮ ከፍተኛ የሀገሪቱ ባለስልጣናት ሂደው አንድ ቀን እኳን ሳይሆን በዚህ ደረጃ በተደራጀ መልኩ ጥቃት ሲፈጸም የፌዴራል መንግስቱ ከፍተኛ ኃላፊነት አለበት ተጠያቂም ነው ፎርዳት ማተር በአለም አቀፍ ህግም በሀገሪቱ ህግም የሰብዊ መብት ማስከበር የመጠበቅ ግዴታ አለበት ያን ግዴታ አልተወጣም አወያይተው የሰላም ሚኒስትሯም ነበሩ ጠቅላይ ሚኒስትሩም ነበሩ የሚሊተሪ ከፍተኛ ኃላፊዎች ነበሩ የክልሉ አመራሮች ነበሩ ጥያቄውን አቅርቦ መመለስ እየተቻለ በእንደዚህ አይነት ወቅት እንደዚህ አይነት ዜጎችን በአሰቃቂ ሁኔታ መግደል በእውነት በምን ቃል እንደሚገለጽ አላቅም ግን ግፍ ደግሞ ተጠራቅሞ ይመጣል እዚህ ማህበረሰብ ላይ አንድ ጊዜ አይደለም ሁለት ጊዜ አይደለም ሶስት ጊዜ አይደለም በጣም ብዙ ጊዜ ነው የአካባቢው ነዋሪዎች ጥቃት ከመፈጸሙ በፊት የድረሱልን ጥሪ ቢያሰሙም ሰሚ አላገኙም ያሉት የፓርቲ አመራሮች ለዚህ ቸልተኝነት ደግሞ ጉዳዩ ከተራ አስተዳደር ወሰን በላይ የተሻገረ በመሆኑ የቤንሻንጉል ክልል መንግስት መፍትሄ መስጠት ካልቻለም የፌዴራል መንግስት ኃላፊነቱን ሊወጣ ይገባልም ብለዋል የአማራ ክልል መንግስትም የፌዴራል መንግስቱን ጠይቅ ያለው ምናምን የሚባለው ህዝብ ስንት ህዝብ ካለቀ በኋላ ነው የክልሉ መንግስት የፌዴራል መንግስት የሚፈቅድለት ወይስ የፌዴራል መንግስትስ ስንት ህዝብ ሲያልቅ ነው ጣልቃ ገብቶ የሚያስተካክለው ስለዚህ ዝም ብሎ ታሪ አዳራሽ ውይይት መፍትሄ ሊሆን አይችልም ቀውሱ ታይቷል በየቀኑ ሰዎች ናቸው ህጻናት ናቸው እናቶች ናቸው በአሰቃቂ ሁኔታ እየታረዱ ያሉት ስለዚህ በአስቸኳይ መፍትሄ ካልተገኘ ሀገሪቱ ወደ አላስፈላጊ ቀውስ ውስጥ መግባቷ የማይቀር ነው ኢትዮጵያ ውስጥ ያለውን የፌዴራልም ሆነ የክልል የጸጥታ ኃይል ሊገዳደር የሚችል አካል አለ ብለን አናምን ቸልተኝነትና የዜጎችን ህይወት እንዳልባሌ ነገር የማየት ነገር ግን ለማንም ባልተሰወረ ሁኔታ እያየን ነው ያንን ዜጋ ህይወቱን ካልጠበቀ ምንድነው የሚጠብቀው በግ ነው የሚጠብቀው ፍየል ነው የሚጠብቀው ዛፍ ነው የሚጠብቀው ምንድነው የሚጠብቀው የትኛው ፖሊስ ነው ከዜጎቹ ፊት ወድቆ ሲሞት ያየ ነው ስለዚህ መንግስት አይጠብቀኝም የሚል በክልል ደረጃ አይደለም በዞን በወረዳ ደረጃ አይደለም የአንድ ቀበል ህዝብ እንደዚህ አይነት እንትን ከገባ በጣም አስቸጋሪ ነው የሚሆነው የፓርቲ መሪዎቹ መፍትሄ ያሉትንም ጠቁመዋል አማራ ክልል መንግስት በአስቸኳይ አሁን የዜግነት የሰብአዊነት ጉዳይ ነው በአስቸኳይ የጸጥታ ኃይሉን አሰማርቶ መታደግ አለበት የፌዴራል መንግስትም እንዲሁ ሰው ነው እየሞተ ያለው የፌዴራል መንግስት ገብቶ ስርዓት ማስያዝ ይችላል ይሄ ደግሞ እዚህ ክልል ላይ አንድ ጊዜ አይደለም ሁለት ጊዜ አይደለም ሶስት ጊዜ አይደለም በጣም ብዙ ጊዜ ሰውን ያክል እየሞተ የትኛውም ሰው ይሁን ለምን ሰው ይሞታል ሰው በሀገሩ ላይ እንዴት ዛሬ ሞትኩ ነገ ሞትኩ ሚል ስጋት ውስጥ እንዴት ዛሬም በቤኒሻንጉል ክልል ሀገራችን ወገናችን ብለው በዛው ተወልደው ያደጉም ሆነ በስራ አጋጣሚ ወደ ስፍራው የሄዱት ሁሉ ሰውነታቸውን ሳይሆን አጥንታቸው ተቆጥሮ ቀለማቸው ተለይቶ በአሰቃቂ ሁኔታ እየተጨፈጨፉ ነው ገሚሶችም በሲቃ ውስጥ የሞት ጊዜያቸውን ይጠብቃሉ